you need to read your Bible. እየሰማችሁ ነው? ነገ የሆነ ደሞዝ ያስገባልኛል ብላችሁ የኢንጂነር የኢንጂነሪንግ መጽሐፍን የምታጠኑትን ያህል እንደዛ እንደምትተጉ ይሄ በእጃችሁ የገባ የዘላለም ህይወትን የሚሰጣችሁ መጽሐፍ በዘላለም ውስጥ ፖዚሽናችሁን የሚያስተካክል መጽሐፍ በምድር ላይ ገዢ እንድትሆኑ ራስን ጅራት እንዳትሆኑ የሚያደርጋችሁ መጽሐፍ ደሞዛችሁ በወር የሚሆን ሳይሆን በሚራክል እንዲሆን የሚያደርገውን መጽሐፍ how dare you እንዴት ተተውታላችሁ? የእግዚአብሔር ቃል ግን ከርግማን ነፃ ያወጣል። ከጋንት ስራት ነፃ ያወጣል። ከየትኛውም ሱስ ነፃ ያወጣል። ከየትኛውም ውድቀት ያወጣል። This is the book that you have. Please አንብቡት። መጽሐፍ ቅዱስ እንደዚህ ነው የሚለው የእግዚአብሔር መንፈስ በምድር ላይ ሰፎ ነበር ሲል ሰፎ አይደለም ሼክ ያረጋት ነበር እየናጣት ነበር ለምን ሲባል የብስና ውሃውን ሊለይ ለምን ሲባል አረንጓዴ ነገር እንድታበቅል ሊያደርግ ለምን ሲባል ከእግዚአብሔር አፍ የሚወጣን ቃል ተቀብሎ ህይወት ያለው ነገር እንዲወጣ አሳዎች ከባህር እንዲወጡ ለምን ሲባል በአየር ላይ ወፎች እንዲነሱ ለምን ሲባል ከምድር እጽዋት እንዲበቅል ለምን ሲባል አራዊቶች እንዲበቅሉ መንፈስ ቅዱስ the whole planet ምድር የተባለችው this is the holy spirit amen እኔ ማውቀው መንፈስ ቅዱስ እንዲህ የሚያደርግ አይደለም ምድርን the whole earth ውስጡ ከቶ ምድርን እስክትስተካከል ድረስ ውስጡ አስቀምጦ እየሰከ እንዲያናጣት እየሰማችሁ ነው አፍሪካና ዩሮፓ አውስትራሊያና አሜሪካ ላቲን አሜሪካና all continent now ያወራላችሁ ያለውት መንፈስ ቅዱስ ማን እንደሆነ ገባችሁ let alone your personal life ምድር ማስተካከል ይችላል አይደለም የናንተ ትንሿ ህይወት አይደለም የናንተ የቀበሌ ህይወት አይደለም የናንተ የወረዳ ህይወት አይደለም የናንተ በጣም ትንሽ 70 አመት የምድርን the whole existence ማስተካከል ይቻለው መንፈስ ቅዱስ ይባላል ዓለምን እንዳስተካከለ ባስተካከለበት ማንነት የሰውን ውድቀት እንደገና ሊያስተካክል የሰውን ጥፋት እንደገና ሊያስተካክል ወደ ምድር መጣ